ተናገራቸው። እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ማገራችንም እስከዚህ ደቂቃ ድረስ የተበቃት አምላክ እግዚአብሔር የተመሰገነ ይሁን። አሜን። እዚህ ቦታ ላይ እንደገና እንገናኛለን የሚል ሐሳብ አልነበረኝም። ብዙዎች ለምን አትናገርም የምትሉኝ አላችሁ። አንድ እውነት ስለራሴ የምነግራችሁ በማንም ተጽኖ ዝም አልልም፣ በማንም ተጽኖ አልናገርም። በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮኸናል፣ የአቅማችንን ሞክረናል። ይህንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ እያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ። አሜን። እኛ በውጭ የምንኖረው ኢትዮጵያውያን ድምጻችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ህዝብ ያለኝ መልእክት ኢትዮጵያውያንን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% ኢትዮጵያ ህዝብ ኢትዮጵያዊ ነው። ይህንን ደግሞ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ እናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ። ከእንግዲህ በኋላ እኔ አደባባይ የወጣው አላለቅስም። እንደ ዜጋ የሚገባኝን ለማድረግ የአቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮውም። ይህን እንድታውቁት ፈልጋለሁ። በተረፈ ግን ሰፊው የኦሮሞ ህዝብ ማቀፍን፣ አብሮ መኖርን ያስተማረ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ህዝብ በስምህ የሚንቀሳቀሱት በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ምሁራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው? ዛሬውኑ ይሄ መተላለቅ እንዲቆም ወጥታችሁ እንድትናገሩ ጥሬን አቀርባለሁ። በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም፣ ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ አዎ፣ ከሚያርዱ ጋር የጋራ ታሪክ የለንም፣ በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የእኛ የጋራ ታሪክ ከሰፊው የኦሮሞዝ ጋር የጋራ ታሪክ አለን። እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የእኛ የጋራ ታሪክ ያለው። ከነ አበበ ቢቂላ ጋር ነው የእኛ የጋራ ታሪክ። ከነ ጥላሁን ገሰሰ ጋር ነው የእኛ የጋራ ታሪክ። ከነ ጸጋዬ ገብረ መድኅን ጋር ነው የእኛ የጋራ ታሪክ። ከነ ቢቹ ጋር ነው የእኛ የጋራ ታሪክ። ከነ መሪን ንጉሴ፣ ከነ ለምሴ ቡልቶ ጋር ነው የእኛ የጋራ ታሪክ። ሴትን ልጅ መግደል፣ ቄስን መግደል፣ አንገት መቁረጥ የኛ ታሪክ አይደለም። ይሄን ጥቂት ፖለቲከኞች ጥቂት ጠባቦች የፈጠራችሁት ነው። ኢትዮጵያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንደሚበርድ እንድታውቁት ይገባል። ባለፉት ቀናት ውስጥ በኢትዮጵያ ውስጥ ለተፈጸመው ጭፍጨፋ በተለይም ቤተክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጋር በጋራ ቆማችሁ ያስቆማችሁ ሙስሊም ኢትዮጵያን እናንተ ናችሁ። የኢትዮጵያ ልጆች እናንተ ናችሁ። አብራችሁ ቆማችሁ ኢትዮጵያን ያቆያችሁ ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን፣
ቤተ ክርስቲያን አቃጥሎ ኦርቶዶክስን ማጥፋት አይቻልም። ይሄንን ጣሊያን ሞክሮት ነበር አልቻለም ነበር። መስጊድን በማቃጠል እስልምና ማጥፋት አይቻልም። ይሄ ቢሆን ኖሮ ብዙ ምዕራባውያን ሞክረዋል፣ አልሆነም። ኢትዮጵያን የሚያምርብን በአንድ ስንቆም አብረን ስንቆም ነውና ይሄን የመከራ ጊዜ ለማለፍ አንድ ላይ እንቁም። ዛሬም ነገም በኢትዮጵያ ውስጥ የሚያኖረን ኢትዮጵያዊነት ብቻ ስለሆነ እንጂ ይሄ እየወጣችሁ ባገኛችሁት ሚዲያ ሁሉ ይዋጣልን የምትሉ አክራሪዎች ለማንም አይጠቅምም። ሩዋንዳን ተመልከቱ። በለው ማለት ለማንም አይከብልም። በለው ግን መፍትሄ አይደለም። ተከታይና አድናቂ ማፍራት ይቻላል። በሚሊዮን የሚቆጠሩ ተከታይ መፍጠር ይቻላል። ተከታይ ከፈጠሩ አልቀረ የሚጠይቅ የሚመረምር ለምን የሚል ተከታይ መፍጠር ነው ጀግንነት እንጂ በጅምላ ዝም ብሎ ተከታይ አዘጋጅቶ ግደለው በለው ረለው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በህግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ አግለ ታውቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለነውታል። በመላው ኢትዮጵያ ያለ ኢትዮጵያዊ በፍቅር አቅፈውታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጠውታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይህን ሊያቁት ይገባል። በግሌ ደግሞ ለኢትዮጵያ እናቶች እንባ ለማበስ መምጣቶትን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ ብዬ ቁሜ ልታግለውት አልገባም። ለምን አደራችሁ? እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ሀገራችንም እስከዚህ ደቂቃ ድረስ የጠበቃት አምላክ እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ እንደገና እንገናኛለን የሚል ሀሳብ አልነበረኝም። ብዙዎች ለምን አትናገርም የምትሉኝ አላችሁ። አንድ እውነት ስለ ራሴ የምነግራችሁ፣ በማንም ተጽዕኖ ዝም አልልም፣ በማንም ተጽዕኖ አልናገርም። በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮኸናል፣ የአቅማችንን ሞክረናል። ይህንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ ያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ። አሜን። እኛ በውጭ የምንኖረው ኢትዮጵያውያን ድምጻችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ሕዝብ ያለኝ መልእክት ኢትዮጵያውያን ነን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% ኢትዮጵያ ሕዝብ ኢትዮጵያዊ ነው። ይህንን ደግሞ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ እናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ። ከእንግዲህ በኋላ እኔ አደባባይ የወጣው አላለቅስም። እንደ ዜጋ የሚገባኝን ለማድረግ የአቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮውም። ይህ እንድታውቁ ትፈልጋለሁ። በተረፈ ግን ሰፊው የኦሮሞ ሕዝብ ማቀፍን አብሮ መኖርን ያስተማረ
ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ህዝብ በስምህ የሚንቀሳቀሱት በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ሙራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄደ